ሰላም እንደምን አላችሁ የዚህ ቻናል ተከታታዮች። በአለማችን ከውሃ ቀጥሎ በሁለተኛና ደረጃ የሚጠጣው ሻይ ነው። በዚህ ዝግጅት ስለ ቁርንፉድ ሻይ እንነጋገራለን። የቁርንፉድ ሻይ ብዙ የጤና ጥቅሞች ያስገኛል። የባክቴሪያን ኢንፌክሽን ይከላከላል፣ የጉበትን ጤና ይጠብቃል፣ እንዲሁም ልዩ ልዩ የሆኑ የጤና በረከቶች አሉት። የመጀመሪያው ታዲያ ብዙ ቪታሚኖችን እንዲሁም ሚነራሎችን እንዲሁም ደግሞ የበሽታ የመከላከል አቅምን የመገንባት ሂደት ይኖረዋል። በውስጡ ካሉት ቪታሚኖች መሃል ቪታሚን ሲ እና ቪታሚን ኬ ተጠቃሾች ናቸው። እንዲሁም የካልሲየም መጠኑ እንዲሁም ማግኒዥየም እና ፋይበር ተጠቃሾች ናቸው። እንዲሁም የብግነትን የመከላከል አቅሙ ከፍተኛ ነው። በውስጡም ከፍተኛ የሆነ አንቲኦክሲዳንት ይዛል። ይሄ አንቲኦክሲዳንት ኢጅኖል በመባል ይጠራል። ሌላው ደግሞ የምግብ የመፈጨት ችግርን ይቀርፋል፣ እንዲሁም ደግሞ የምግብ የመፈጨት ሂደትን ያቀላጥፋል። በነገራችን ላይ አንድ ብርጭቆ የቁርንፉድ ሻይ የምራቅ መጠንን ይጨምራል፣ እንዲሁም ደግሞ ምራቅ ውስጥ ያሉትን የተለያዩ ኢንዛይሞችን በመጨመር የምግብ የመፈጨት ሂደት ከአፍ ውስጥ እንዲጀምር ወይም ደግሞ በምራቅ እንዲጀምር ያደርጋል። እንዲሁም የጨጓራ ሴክሬሽንን ወይም ደግሞ የጨጓራ ፈሳሾችን በመጨመር የጨጓራ ህመምን ይቀንሳል፣ እንዲሁም ደግሞ የምግብ ያለመፈጨት ሂደትን ያስተካክላል፣ እንዲሁም ደግሞ የማቅለሽለሽ ሁኔታን ይመልሳል ወይም ደግሞ ያስተካክላል። ሌላው ደግሞ የጉበት ጤናን መጠበቅ ነው። የጉበት ጤና ከሚጠብቁ ነገሮች መካከል በውስጡ የያዘው ኢጅኖል የተባለው አንቲኦክሲዳንት ወሳኝነት አለው። ይህ አንቲኦክሲዳንት ታዲያ ኢንፍላሜሽን ወይም ደግሞ ብግነትን ይከላከላል፣ እንዲሁም ደግሞ የተለያዩ የፍሪ ራዲካልስ ወይም ደግሞ በተለያየ ምክንያት ሰውነት ውስጥ የሚፈጠሩ ኬሚካሎችን በማስወገድ ይታወቃል። እንዲሁም የተለያዩ ጥናቶች እንደሚያሳዩት በተለይ ደግሞ ሲሮሲስ የተሰኘውን የጉበት ህመም እንዳይከሰት በማድረግ እንዲሁም ደግሞ ወደ ከፍተኛ ደረጃ እንዳይቀየር በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋል። ሌላው ደግሞ በደም ውስጥ ያለን የስኳር መጠን ይቀንሳል፣ እንዲሁም ደግሞ የኢንሱሊን መጠንን በመጨመር የስኳር ህመምተኞች ወይም ደግሞ የስኳር ህመም ያለባቸው ሰዎች ጥሩ የስኳር ቁጥጥር እንዲኖራቸው ያደርጋል። እንዲሁም ደግሞ ለስኳር በሽታ ተጋላጭነት ያላቸው ሰዎችን በተለይ ደግሞ የቤተሰብ ታሪክ ያላቸው እንዲሁም ደግሞ የሰውነት ውፍረት ያላቸውን ሰዎች የቁርንፉድ ሻይ የኢንሱሊን መጠንን በመጨመር እንዲሁም ደግሞ ኢንሱሊንን የሚያመርቱትን እነዚህ ቤታ ሴል ምንላቸውን የፓንክሬስ ወይም ደግሞ የጣፊያ ሴሎችን በማስተካከል ጥሩ የኢንሱሊን መጠን እንዲኖር በማድረግ የስኳር መጠንን በጥሩ ሁኔታ የመቆጣጠር ሂደትን ይጨምራል። የመጨረሻው ደግሞ የአጥንትን ጤና መጠበቅ ነው። በተለይ ደግሞ እንደ ኦስቲዮፖሮሲስ ምንለው ወይም ደግሞ የአጥንት የመሳሳት ችግር ያለባቸው ሰዎች የቁርንፉድ ሻይን መጠቀም ይኖርባቸዋል። ይህ በውስጡ ኢጅኖል የተሰኘ አንቲኦክሲዳንት አለው። ይህ አንቲኦክሲዳንት የአጥንትን ሁኔታ በማሻሻል ጤናን በመጠበቅ እንዲሁም ደግሞ ለአጥንት የመሳሳት ሁኔታን የመጋለጥ እድልን በጣም ይቀንሳል። ዝግጅቱ እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁ ታዲያ ላይክ፣ ሼር እንዲሁም ሰብስክራይብ አድርጉ። አዳዲስ ቪዲዮዎችን ስጭን ቀጥታ እንዲደርሳችሁ የደወል ምልክቷን መጫን ትችላላችሁ። በሌላ ጊዜ በሌላ ዝግጅት እጠብቃችኋለሁ። እስከዛው መልካም ጊዜ።